በታላቁ የኢትዮጵያ ህዳሴ ግድብ የተፈጠሩት አስደናቂ 70 ደሴቶች። ሰላም ውድ ተከበራችሁ የሁሉ ዴይሊ ቤተሰቦቻችን እንደምን ቆያችሁልን? ሰላምታችን በእያላችሁበት ያለም ዳርቻ ይድረስልን ይያልን። ዛሬም እንደተለመደው አዝናኝና ቁም ነገር አዘል በሆነ ቪዲዮ ተመልሰን መተናል። በዛሬው ዝግጅታችን የምናስቃኛችሁ በታላቁ የኢትዮጵያ ህዳሴ ግድብ የተፈጠሩትን አስደናቂ 70 ደሴቶችን ይሆናል። እነዚህ በህዳሴው ግድብ ምክንያት የተፈጠሩ አስደናቂ ደሴቶች ያንዳንዳቸው ምን ያህል ሄክታር ሜትር እንደሚሸፍኑ ምን ብርቅዬ ተፈጥሮ ሀብቶች እንዳላቸው በእነዚህ ድንቅ ደሴቶች ላይ ምን ሊሰራ እንደታቀደ ደሴቶቹ ለአካባቢው ማብረሰብና ለሀገራችን ምን ፋይዳ እንደሚኖራቸው እንዲሁም ደግሞ ስለ ታላቁ ህዳሴ ግድባችን አዳዲስና አስገራሚ መረጃዎችን የምንነግራችሁናል። እስከ ፍጻሜው አብራችሁን ትቆዩ ዘንድ ያክብሮ ግብዣችን ነው። በቅድሚያ ላይ ግን ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ቪዲዮውንም ላይክ በማድረግ ቤተሰባችን ይሁኑ። ሀገራችን ኢትዮጵያ ብዙ እምቅ የተፈጥሮ ሀብቶች ባለቤት መሆኗ ሲነገር ቆይቷል። የተፈጥሮ ሀብት በመድራችን ላይ ከመሬት በታችም ይሁን ከመሬት በላይ በተፈጥሮ የሚገኝ ሀብት ነው። ይሁን እንጂ ሀገራችን ኢትዮጵያ አሁንም ድረስ ካላት የተፈጥሮ ሀብት አኳያ ለሰው ልጆች አስፈላጊ የሆኑትን መሰረታዊ የኑሮ ፍላጎቶችን ለማሟላት የሚያግዙ ግብአቶች በበቂ ሁኔታ ስታቀርብ አትታይም። የዘርፉ ተመራማሪዎች ለዚህ ችግር ምክንያት የሚያነሱት ነገር ቢኖር ቀጣይነት ያለው የምጣኔ ሀብት ፖሊሲ አለመኖር እንዲሁም የሚያወጧቸው ፖሊሲዎችን ደግሞ በሙሉ አቅም ወደ ተግባር አለመቀየራችን ነው። ይሁን እንጂ ከቅርብ ጊዜ ወዲህ ይህንን ጉዳይ የሚቀይር ነገሮች እየታዩ ነው። በዛሬው ፕሮግራማችን የምንመለከተው በታላቁ የኢትዮጵያ ህዳሴ ግድብ የተፈጠሩ አስደናቂ 70 ደሴቶችን የምንመለከት ይሆናል። እስከ ፍጻሜው አብራችሁን ቆዩ። አባይ ወንዝ የኛ የፈጠራው ጥይት ሳይሆን የፈጣሪ ውድ ስጦታ ነው። ይህ የፈጣሪ ስጦታንም በአግባቡ እንድንጠቀምበትና በአግባቡም እንድንገለገልበት ታስቦ የተሰጠን ነው። ይህ በአባይ ወንዝ ላይ ግንባታው እየተጠናቀቀ የሚገኘው ግድቡ በአፍሪካ ትልቁና የመጀመሪያው ሲሆን ከዓለም ሀገራት ደግሞ 7ኛ ግዙፍ መሆኑ ይታወቃል። ይህ ግዙፍ የኢትዮጵያ ህዳሴ ግድብ 5150 በላይ ሜጋዋት ኤሌክትሪክ ኃይል የሚያመርት ሲሆን ይህም በአሁኑ ወቅት የኃይል አቅርቦት ችግር ያለባቸውን በሚሊዮን የሚቆጠሩ ኢትዮጵያውያንን ተጠቃሚ የሚያደርግ ነው። ይህ ታላቁ የኢትዮጵያ ህዳሴ ግድብ የኃይል ምንጭ ብቻም ሳይሆን ለሀገራችን ኢትዮጵያ ድምቀትና የቱሪዝም ምንጭ በመሆንም ይታወቃል። በቅርቡ የመጨረሻውና የአራተኛ ዙር ሙሌት ያጠናቀቀው ይህ ግድብ በአጠቃላይ 74 ቢሊዮን ኪዩቢክ ሜትር የመያዝ አቅም አለው። ግድቡ ወደ 70 የሚጠጉ ደሴቶችንም ፈጥሯል። ደሴቶቹም እያንዳንዳቸው ከ10 ሄክታር በላይ ቦታ የያዙ ሲሆን ከ800 ሄክታር እስከ 2000 ሄክታር በላይ ደሴቶችም መኖራቸው ተገልጿል። ከነዚህ መካከንም ዝቅተኛው ደሴት 5 ሄክታር የሚሲዮን ታዲያ እነዚህ ደሴቶች ተደበቁ እንቆች ሲሆኑ በውስጡ የተለያዩ የማይታመኑ መልካ ምድሮች እጽዋትና የዱር አራዊቶችን ይዟል። ያንዳንዶቹ ደሴቶች የተለያዩ ደኖች፣ የሳር ሜዳዎች፣ ረግረጋማ ቦታዎችና አስደናቂ የሆኑ መልካ ምድሮች እንዳላቸው ተረጋግጧል። ይህ ብቻም ሳይሆን ደሴቶቹ በዓለም ላይ የትም የማይገኙ ወፎች፣ እንስሳትና እጽዋትን በጉያቸው ሸሽጎም የኖሩ ናቸው። ታዲያም በመሆኑ እነዚህ ደሴቶች እምቅ ሀብት የቱሪዝም መስህብ መሆናቸው ታውቆ በእያንዳንዶቹ ላይ ሪዞርትና ሎጆችን ለመገንባትም ታቅደዋል። ሪዞርቶቹም በሚገነቡበት ጊዜ ለጎብኚዎች እንደ ጀልባ፣ አሳ ማጥመድ፣ የእግር ጉዞ፣ የካምፕ ጉዞ፣ ውብ የሆነ የወፍ እይታ፣ የባህል ጉብኝቶችና ሌሎች የተለያዩ ተግባራትንና አገልግሎቶችን ይሰጣሉ ተብሎ ይጠበቃል። እነዚህ ሪዞርቶች የሚገነቡት አካባቢውና አካባቢው ማህበረሰቦችን ባህልን ያማከለ መሆኑ ለማወቅ ተችሏል። የሪዞርቶቹ መሰራት ለአካባቢው ነዋሪ ትልቅ ጠቀሜታ ያለው ሲሆን እንደውም ደግሞ ለሀገራችን የቱሪዝም ዘርፍም ፋይዳው የጎላ ነው። ይህ ብቻ ሳይሆን አሳ በማርባት ብዙ መጠቀም ይቻላል። የኢትዮጵያን ኩራት የሆነው የታላቁ ህዳሴ ግድብ በአሁኑ ጊዜ ግንባታው ከ92.3% በላይ የደረሰ ሲሆን የናይል ወንዝ 85% የሚሆነው የውሃ መጠን ድርሻ የሚገበረው በአባይ ወንዝ ላይ የተገነባ ያለው ግዙፍ ግድብ ነው።
ግድቡ 13 የኃይል ማመንጫ ተርባይኖች ተገጥመውለታል። እያንዳንዱ ተርባይኖች ከ375 ሜጋዋት በላይ የማመንጨት አቅም አላቸው። እንዲሁም ደግሞ ግድቡ 145 ሜትር ወደ ላይ ሲረዝም ወደ ጎን ደግሞ 1.8 ኪሎ ሜትር ሚሸፍን ሆኖ ነው የተገነባው። ግድቡ ሚሸፍነው የመሬት ስፋት 1680 ስኩዌር ኪሎ ሜትር ሲሆን ለቱሪዝም፣ ለአሳ ሀብት፣ ለኤሌክትሪክ ፍጆታ በርካታ ጠቀሜታዎች አሉት። ከግድቡ ግንባታ ጋር ተያይዞ ለደሴቶቹ በተጨማሪም 246 ኪሎ ሜትር ሚሸፍን አርቲፊሻል ሃይቅም የሚፈጠር ነው። ዜጎቿን ከጨለማ ለማውጣት እየተጋጃለችው ኢትዮጵያ የውሃው ጎተራዋን ለአራተኛ ጊዜ ሞልታ የሙሌት በግድቡ ዲዛይን መሰረት በመካከለኛ ክፍሉ ለመጨረሻ ጊዜ ከላይ የሚፈሷ ነው። ኢትዮጵያ በግዙፉ አባይ ወንዝ ላይ የምታስገነባው ታላቁ የህዳሴ ግድብ ግንባታ ከተጀመረ ዘንድሮ 11ኛ አመቱን ያዘ ሲሆን የግዙፍ ግድብ አራተኛ ዙርና የመጨረሻው የውሃ ሙሌት የተጠናቀቀ ሲሆን 4.2 ቢሊዮን ዶላር ያህል የሀገሪቷንና የህዝቧን ሀብት ፈሶበታል። ኢትዮጵያ ሀገራችን የግዙፍ ታላቁ የህዳሴ ግድብ እየገነባች ያለችው በጨለማ ውስጥ ያለውን 60 በመቶ የሚሆነውን ህዝቧን የኤሌክትሪክ ኃይል ሽፋን እንዲያገኝ ለማድረግ ሲሆን ከዚያም አልፎ የኢትዮጵያን የኤሌክትሪክ ኃይል አቅም በጥፍ በማሳደግ ለተቋማት የማያቋርጥ የኃይል አቅርቦት ለማቅረብና ለማተን ለማሳደግ እንዲሁም ለማፋጠን ታስቦ ነው። የብቻ ሳይሆን ጎረቤት ሀገሯን እንደ ሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲ፣ ኤርትራን የመሳሰሉትን የኤሌክትሪክ ኃይል እንዲያገኙም ጭምር ነው። ታላቁ የኢትዮጵያ ህዳሴ ግድብ ባለፉት አራት ተከታታይ ክረምቶች በታችኛው የተፋሰስ ሀገራት ላይ ምንም አይነት ጉዳት ሳይደርስ ውሃ ተይዟል። የተያዘው ውሃም ከግድቡ መካከለኛ ክፍል ወደ ኋላ ሲለካ የአባይን ወንዝ ተከትሎ 168 ኪሎ ሜትር በላይ ሐይቅ ፈጥሯል። ታዲያም ይህ ታላቁ የኢትዮጵያ ህዳሴ ግድብ ውሃ መሆኑም ቀርቶ ኤሌክትሪክ ካመነጨ አመት አልፎታል። ከግድቡ ሁለቱ ዩኒቶች ወደ ስራ የገቡ ሲሆን ግድቡ አሁን ላይ ሙሉ በሙሉ ወደ መጠናቀቁ 92.3 በመቶ በላይ ደርሷል። ይህ ግዙፍ የአፍሪካ ኩራት የሆነው ታላቁ ህዳሴ ግድባችን እዚህ ደረጃ ላይ የደረሰው በተለያዩ ከባባር ችግሮች ውስጥ በማለፍ በመሆኑ የግድቡን መጠናቀቅ መላው ኢትዮጵያንን በጉጉትና በናፍቆት የሚጠበቅ ነው። ግድቡ ሙሉ በሙሉ ተጠናቆ ኃይል ማመንጨት ሲጀምር እንዲሁም ደግሞ በእነዚህ ውብ ደሴቶች ላይ የተለያዩ ሪዞርቶችና ሎጆች ሲሰሩ ለሀገራችን ኢትዮጵያና ለአካባቢው ኗሪ ፋይዳው በምንም የማይተመን ሲሆን ግድቡን ኃይል ለማመንጨት ብቻ ሳይሆን ለዓለም አቀፍ ቱሪስቶችም ሁነኛ መደረሻና ትልቅ የገቢ ምንጭ የሚያስገኝ ስፍራም እንደሚሆን በጉጉት ይጠበቃል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን ለዛሬ ያደረስናችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃ እንዳገኛችሁበት እናምናለን። የነዚህ ደሴቶች መፈጠር ለግድቡም ሆነ ለሀገራችን የቱሪዝም ዘርፍ ፋይዳው እጅግ የጎላ ነው። የዛሬውን ፕሮግራማችንን በዚያ በቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን መጫኑን እንዳይረሱ። ሰላም ነው።